በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወሰነ ሰፊ የሆንክ ጌታ ምስጋና ድንበር የሌለው ንጉሳችን አምላክነት ከጥንት ጀምሮ እንዳበራ የሚኖር ዓመታትንና ታሪክን ዘመናትን የምትቆጣጠር የሁሉ ጌታ የሁሉ አለኝታ የሁሉ መጠቅለያ የሁሉ መደበቂያ እግዚአብሔር ምስጋና እናቀርብልሃለን። መፈራት ልክ የለውም፣ መወደድህም ቃላት አይገልጠውም። በዘመናት ብሩክ በዓመታት ቅዱስ በዳርቻዎችም ውዱስ በጥልቆች ልዩ በምጥቀቶችም ክቡር አምላክ ነህ። በእውነት እናመሰግንሃለን። በቸርነት ያኖርከን በምሕረት ጥላ ስር ያሳደርከን ከክፉ ሁሉ በጸጋ የከለልከን የማናየውን እያየ የማንሰማውንም እየሰማ የዛሬ ሰው ስላልከን እናመሰግንሃለን። እኛ ብናይ ምን ልናነሳ ምን ልናርቅ፣ እኛ ብንሰማ ምን ልንፈታ ወዴት ልናመልጥ? አንተ ካየህልን አንተ ከሰማህልን ግን ጌታ ሆይ እርሱ ብልጫ አለውና እናመሰግንሃለን። በእውቀት ያጸደቅከን የራስ ያደረግከን ስምህን ሰጠ በክርስቶስ ክርስቲያን በወልድ ውሉደ እግዚአብሔር በመንፈስ ቅዱስ መንፈሳውያን ያደረግከን አምላክ እናመሰግንሃለን። ጌታ ሆይ ቀናቶች እየገሰገሱ ዓመታትም እልፍ እልፍ እያሉ የእኛም ጉብዝና ወደ ድካም እየተለወጠ ከምድር የራቅን ወደ ሰማይ እየቀረብን ዕለት ዕለትም ከአቅማችን ከአካላችን ከሰጠን ነገሮች ሁሉ እያባከንን ያለን ልጆች ነን። አንተ ግን የማትደክም ጉልበታችን፣ የማትከሽፍ ጥበባችን፣ ተነግሮ የማትፈጸም እውቀታችን ነህ። በእውነት እናመሰግንሃለን። ጌታ ሆይ ዘመናትንና ዓመታትን አሳልፈ ተራራውንና ሸለቆውን ገለል አድርገ ጨለማ ቀኖችን አብረተ ያስፈራንን ሁሉ አስፈርተ በሰላም ወጥተን በደስታ እንድንገባ መልካም በሆነው ስምህ ስለ ጋረድከን ምስጋና እንሰዋልሃለን። አምላክ ሆይ ካንተ የተቀበልነውን ከሰው ብንቀበለው ኖሮ ሰቀቀኑ ይገለን ነበር። ያንተ ስጦታ ግን ከራስ በላይ ከግል ሀብት በላይ ነው። እኛ በገዛ ሀብታችን ለገዛ ራሳችን እንሰስታለን። ያንተ ግን ከራሳችን በላይ እንበለዋለን፣ እንጠጣዋለን፣ እንለብሰዋለን፣ እንደምቀዋለን። አዎ ጌታ ሆይ አንተ ቸር ጌታ በመስጠት የማታሳቅቅ አምላክ በእውነት ምስጋና ላንተ ይሁን። ከሁሉ በላይ ዘመድም ወላጅም መንግስትም ሐኪምም ፈላስፋም ልዩ ችሎታም የማይሰጠውን ዕድሜንና ዘመንን ጀንበርና ብርሃንን ስለሰጠህን ምስጋና የደመቀ ይሁን። እኔና ወገንህ በበደልንበት ነገር መስሎን በጠፋንበት በሰዋዊው ፍልስፍና አዘቅት በወረድንበት ነገር ሁሉ አቤቱ ሆይ ይቅር እንድትለን ልናደርገው ሲገባን ያላደረግነው መልካም ነገር ልንተወው ሲገባን ያልተውነው ክፉ ነገር በፊትህ አለና አቤቱ ሆይ እንድትምረን እንለምንሃለን። የታደግከን መድህናችን ከአንበሳ መንጋጋ ያስመለጥከን ጌታችን ላንተ ሥራ ላንተ ቤት ላንተ አገልግሎት በዚህ ዘመን ምሽት እንሮጥ ዘንድ የመንግሥትህንም ወንጌል ለዓለም ሁሉ እንገልጽ ዘንድ አቤቱ አቅም ሁነን። ዳር ቁመን ተመልካች የሆንበትን የእግዚአብሔርን ቤት ለጥቂት አገልጋዮች ብቻ ሰጠን፣ እኛ ግን ለራሳችን ቤት ብቻ ይኖርንበትን ያንን ዘመን አቤቱ ይቅር በለን። ከዚህ በኋላ ዘመናችን፣ ገንዘባችን፣ ጉልበታችን፣ ሁለንተናችንን ሰጠን እንድናገለግልህ የምድርንም ጨለማ እንገፍ ዘንድ ስቃዩንም እንቀንስ ዘንድ አንተንም በትውልድ ላይ እናነግስህ ዘንድ አቅምና ጉልበት እንድትሆነን እንማልድሃለን። እኛ ሁላችን በገዛ ምኞታችን የጠፋን ወደ ገዛ ሐሳባችን ያዘነበልን ካንተ ይልቅ ሥጋ እንዳይከፋ የኖረን ሰዎች ነን። አንተን ካመለክንበት ጊዜ ይልቅ ለሰዎች በይሉንታ የሰገርንበት ብዙ ነው። ጌታ እግዚአብሔር ሆይ አንተ ግን እንደኛ ስላልሆንክ ዛሬም በቤትህ አለንና እናመሰግንሃለን። ውዳሴ ገንዘብ የሆነ
ምስጋና የባህሪ የሆነ ባህሪህን የሚያመሰግነው አመስጋኝ ቢታጣ መላእክትም ዝም ቢሉ አንተ ግን በባህሪ ምስጉን የሆንክ አምላክ ነህና እጅግ እናመሰግንሃለን። አንተን እናውቅ ዘንድ አንተንም እንፈራ ዘንድ በመንገዶችህም እንሄድ ዘንድ በጨለማ ዘመን ብርሃን በማያስተውል ዘመን ጥበብ እንድትሆነን እንለምንሃለን። ሥጋችንን እንድትቀድስ ነፍሳችንን እንድታሳርፍ መንፈሳችን ወደ አንተ በመገስገስ ያለባትን ጥማት እንድትሞላ አቤቱ እንጠይቅሃለን። ባለቀው ነገር የምትጀምር የመጨረሻውን የመጀመሪያ የምትል ለሙታንም ሕይወት የምትሰጥ የሌለውን እንዳለህ አድርገህ መጥራት የምትችል እግዚአብሔር በሕሊናችን ፊት ባለው ሙግት፣ በሰዎች ዘንድ ባለው ክርክር፣ በሰይጣን ዘንድ ባለው ክስ፣ በመንገዳችን ላይ ባለ እንቅፋት፣ በልባችን ላይ ባለ ክፉ ሐሳብ ሁሉ እንደ ቸርነትህ ስለምትጋርደን ስለምታድነን እናመሰግንሃለን። ያንተ የሆነውን ጸጋ እንድናከብር አቤቱ የክብርህን መንፈስ ለባሪያዎች ላክልን። መልካም ብለህ የሰጠህንን መልካም ብለን እንድንይዝ ጸጋ ያግዘን። የሁሉ አምላክ እግዚአብሔር ሆይ ለሚያዩን ሁሉ ምሳሌ ለሚከተሉን ሁሉ አርአያ እንሆን ዘንድ ቃልህንም በሕይወት ተርጉመን ለብዙዎች መጨከንና ለበጎ ነገር መነሳሳት ምክንያት እንድታደርገን እንማጸናሃለን። አቤቱ የሕሊናችንን ሰላም ተቆጣጠር። ካንተ ያልሆነ መልካም መስሎ የተቆራኘን ሁሉ በስምህ ሥልጣን በደምህ ኃይል የራቀ ይሁን። ጭንቀትን በመረጋጋት ውከትን በሰላም ለውጥልን። ቤታችን፣ ኑሯችን፣ ሕይወታችን ባንተ የተባረከ ይሁን። በአንዱ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ላንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ